አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥና ከውጪ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በዛሬው ዕለት የምክር ቤቱን የሥራ እንቅስቃሴ ሪፖርት አቅርቧል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአንድ ወር የሥራ ሪፖርትና የመቶ ቀናት የሥራ እቅድን የጠቅላይ ምክር ቤቱን ዋና ጸሐፊ ሼህ ሐሚድ ሙሳ፣ የሐጅና ኡምራ ዘርፍ ኃላፊ ሼህ አብዱል ሐሚድ፣ የጠቅላይ ምክር ቤቱ ዋና ሥራ አስኪያጅ አቶ ከማል ሃሩንና የሥራ አስፈጻሚ አባላት በተገኙበት ለሕዝበ ሙስሊሙ አቅርቧል። በመሆኑም ፌዴራል መጅሊስ ሥራ ከጀመረበት ወቅት አንስቶ የነበሩ አንኳር ችግሮችን የጠቅላይ ምክር ቤቱ ዋና ሥራ አስኪያጅ አቶ ከማል ሃሩን በንባብ አሰምተዋል። የመረጃዎች እጥረትና ግልጽነት አለመኖር ሁለተኛው ችግራችን ነበረ። ሶስተኛ ላይ የሰው ኃይል ከሀጅ ያልተመለሱ ኃላፊዎች፣ ሰራተኞች በስራ ላይ ሀጅ ስለነበሩ የነበረን የሰው ኃይል ተጠቅመን ስራዎችን በደንብ ለማሳለጥ በነበረው እንኳን ለመጠቀም ትንሽ ችግሮች ነበሩብን ማለት ነው። ስለዚህ የሰው ኃይሉም በተገኘው እዚህ በቀሩት ኃይሎች ብቻ ነበር ስናንቀሳቀስ የነበረውና የተወሰነ ግን ቮለንቲር የሆኑ በጎ ፈቃደኞችንም ጭምር ስራ ውስጥ ኢንቮልቭ አስተደርገናል ማለት ነው። ስለዚህ የሰው ኃይል ችግሩም ላይ እንደዛው እና ኃላፊዎቹም ላይ ችግር ስለነበረ ሶስተኛው እሱ ነው። አራተኛ የሁጃጅ ተመላሽን ማስተናገድ ትልቅ ውጣ ውረዶች ነበሩብን። በእነዚህ ቀናቶች ውስጥ የመጀመሪያ የ2011 ጀምሮ ያኔ ወደ 3.4 ሚሊዮን ሪያል ሳውዲ አካውንት ውስጥ እንዲገባ የተደረገው የ2011 ተመላሽ የተወሰኑ ሰዎች ሄደውበታል። በዘንድሮ የተቀሩት ደግሞ እንዲመለሱ ተደርጓል ማለት ነው። ዝርዝር ሪፖርቱም በኋላ ላይ እናቀርበዋለን። እነዛን ሰዎች ማስተናገድ አንድ ችግር ነበረ። በተጨማሪ በ2014 ላይ ደግሞ ዘንድሮ ማለት ነው በዚህም ወቅት ትልቅ ቀውስ የነበረበትና ትልቅ አስቸጋሪ ሁኔታዎች ስለነበሩ የሀጅ መስተንግዶ እነዛን ሰዎች ገንዘባቸው እንዲመለስላቸው ማድረጉ ሌላ ሁለተኛ ስራ ነበረ ማለት ነው። አቶ ከማል አያይዘውም የ2011 እና የ2014 ዓመተ ልደት የሀጅ ተመላሽን በሚመለከት የ2011 ሀጅ ተመላሽ 85 በመቶ የተከናወነ ሲሆን 80 ተመላሽ እንደሚቀር ገልጸዋል። የ2014 ሀጅ ተመላሽ 60% የተከናወነ ሲሆን 2400 ሁጃጆች እንደሚቀሩም ተገልጿል። እንዲሁም በሳውዲ የሚገኘው የቀድሞ 3.4 ሚሊዮን ሪያል እና ዘንድሮ የተላከው 11.3 ሚሊዮን ዶላር ሙሉ በሙሉ ወጪ መሆኑንም ጠቅሰዋል። የዘንድሮን በሚመለከት ችግሮቹ እንዳሉ ሆነው የነበሩ ችግሮች እስከ ዛሬ ከነበረው የሀጅ ክንውን ኤክስትሪምሊ ብዙ ሰው ዲሳፖይንት ያደረገ ብዙ ሁጃጆችን ብዙ እንደ ሙስሊምም ብዙ ያሳሰበንና ትንሽ የተዘበራረቀ ቁጥሩ ከነበረው 11 ሺህ ከተላከው ዘንድሮ ወደ 4 ሺህ የወረደበት ከርቡ ተመልሶ ወደ ታች የወረደበት በሰርቪሱም ራሱ በአመኔታውም በተሰሩ ስራዎች እዚህም ውጪም ቢሆኑ ትንሽ ጥራት የሌለውና አጠቃላይ የሀጅ ሪፖርቱን በተመለከተ ሰፓሬትሊ በኋላ ላይ ስለምናቀርበው ግን ተመላሾችን በሚመለከት የተመዘገቡት ወደ 10 ሺህ አካባቢ ናቸው፣ የከፈሉ ሰዎች ማለት ነው። ከነዛ ውስጥ 4 ሺዎቹ ሄደዋል ራፍሊ። የተቀረው 6 ሺህ መመለስ ያለበት ገንዘብ ነው። ከ6 ሺህ ውስጥ 3600 ያህሉ ተመልሷል። በፐርሰንት ስናስቀምጠው ይሄንን 60% ተከናውነዋል ማለት ነው ተመላሽ። ይሄ ግልጽ መሆን መቻል አለበት። ዛሬ የሚወጣውን ጨምሮ እዚህ ፊገር ውስጥ የገባ ነው። ስለዚህ 2400 የሁጃጅ ተመላሽ ከዘንድሮ ይቀረናል። በወቅቱ ከተነሱ ጉዳዮች መካከል ወደ ስራ የገቡ ሲሆን ከነዚህም መካከል ሁሉንም አቃፊ የሆነ የኡላማዎች ህብረት ወይም የፈትዋና ምርምር አገር አቀፍ አመቻች ኮሚቴ ተቋቁሞ ስራ ጀምሯል። የመቶ ቀናት እቅድ ዝግጅትን ማከናወን፣ የነበሩ 13 ባንኮችን ማሳገድ ወይም ማዘጋት፣ እንዲሁም የዋናውን ቢሮ ንብረቶች በታዛቢ ፊት መረከብ ከተጠቀሱት ውስጥ ናቸው። ጄሉ ቲቪም ባሳለፍነው ሳምንት የመጅሊስ ስራ አስፈጻሚዎች የሸሪያ ፍርድ ቤትን መጎብኘታቸውን ጠቅሰን ፍርድ ቤቱ የሚመራው በሃይማኖት አንቱታን ባገኙ ሰዎች ሳይሆን በሌሎች እምነት ተከታዮች መሆኑን አንስተን ላነሳንላቸው ጥያቄ የምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳ ምላሽ ሰጥተውናል። ሂደን ዳኞችን አግኝተናቸዋል። እዛ ውስጥ ያለውን ነገር ድሮም እዚህ ከመምጣታችንን በፊት እናውቀው ነበር። እነሱም አስረድተውናል።
ያለው ሁኔታ የሚያሳዝንም የሚያሳፍርም ነው። ደሞዛቸውም የተላላኪ ደሞዝ ነው፣ ትንሽ ነው። በጣም በሚያሳፍር መልኩ አንድ የሽሪያ ፍርድ ቤት ከፍተኛ ፍርድ ቤት ዳኛ ለስራ ጉዳይ መንግስት ፈልጓቸው ወደ አዳማ ሄደው አበል ሲከፈላቸው የሱ ተላላኪ የሳቸው የዳኛው ተላላኪ 500 ብር አበል ሲከፈላቸው እሳቸው ግን 120 ብር ነው የደሞዝ ስኬል ተብለው 120 ብር እንዲከፈላቸው ሲነገራቸው ሳይቀበሉ እስከመሄድ ድረስ የደረሱ የማይጥም የማይመች ሁኔታዎች አሉ። ሰራተኞቹ በሙሉ የሽሪያውን ህግ የማያውቁ ናቸው። ከፍተኛ ፍርድ ቤት ወይም ደግሞ ከዳኞች አስተዳደር በትውስጥ የመጡ ናቸው። እስካሁን ድረስ እነሱን ሁኔታዎች በደንብ አስተውለናል። ሁላቸውም ዳኞች መኪና የላቸውም፣ ቤትም የላቸውም፣ ደሞዛቸውም አናሳ ነው። ቢሮቸውም የሸሪዓውንም ፍርድ ቤትንም አይመጥንም። ደህንነታቸውን ሊጠብቅ የሚችል ኮንፊደንሳቸውን ሊያዳብር የሚችል ሁኔታ አይደለም እዛ የተፈጠረው። እሱን ተገንዝበናል። ዳኞችም ቁጥራቸው ትንሽ ነው። ወደ 10 ዳኞችን በመፈተን በቀጥታ ተሳትፈው ስራ እንዲሰሩ የቀድሞዎቹ ስራ ለመስራት ሞክረው ነበር፣ ግን እንዳይሳካ የሚያደርግ በውስጥም በውጭም እየተባለ የሚገለጽ አካል ስለነበረ እሱም በዛም ምክንያት እስካሁን ድረስ ስራ ላይ መጀመር አልቻሉም። እሱን በደንብ ከሰማን ካዳመጥን በኋላ ያለውን ተጨባጭ በሪፖርት መልክ በዝርዝር እንዲያስረዱን ጠይቀናቸዋል። እነሱም ሪፖርት አድርገውልናል። ከሚመለከተው የመንግስት አካል ጋር በቅርብ ተነጋግረን የሚያስደስት የሚያስመሰግን ሀገራችንን የኢትዮጵያን ሙስሊም የሚመጥን የሸሪያ ፍርድ ቤት ከቦታ አንጻርም ከሴኩሪቲ አንጻርም ከጥቅማ ጥቅምም አንጻር ከስልጠናም አንጻር ካለባበሳቸው ሁሉንም ሀገራችንን የሚመጥን ለማድረግ የግል ጥረታችንን እናደርጋለን። ይህንንም ቃል ገብተንላቸዋል። በቅርቡ የሚመለከተው አካል ጋር እንጨርሳለን ብለን እናስባለን። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአፋር ክልል ሰመራ ከተማ በሚገኙት አጋቲናና ሰመራ ካምፖች የነበሩ ሰዎች ወደ ቀያቸው መመለስ መጀመር እንዲሁም የሰብአዊ ድጋፍ አቅርቦቱን በበጎ እንደሚቀበለው ገልጿል። ዋና ኮሚሽነር ዶክተር ዳንኤል በቀለ ኮሚሽኑ ቀደም ሲል በአፋር ክልል ሰመራ ከተማ የሚገኙትን አጋቲናና ሰመራ ካምፖችን በተመለከተ ያካሄደውን ክትትልና ያወጣውን ሪፖርት አውስቷል። ይህንን ተከትሎ በካምፖቹ የነበሩ ሰዎችን ወደ ቀያቸው የመመለስ ተግባር መጀመርና የባንክ አገልግሎት ማግኘትን ጨምሮ ሌሎች እየተደረጉ ያሉ ሰብአዊ ድጋፎች ኮሚሽኑ በበጎ እንደሚመለከተውም ገልጿል። በሌላ በኩል ኮሚሽኑ በአማራ ክልል ወሎ ይገኛሉ ያላቸውን የጃራና የጃሬ ካምፖችን በተመለከተ ምርመራ እያካሄደ እንደሚገኝ ከአስተዳደራዊና የጸጥታ አካላት ጋር እያሰባሰበ ያለውን መረጃ የሚያካትት ሪፖርት በቅርቡ ይፋ እንደሚያደርግም ዶክተር ዳንኤል ገልጸዋል። የሶማሌ ክልላዊ መንግስት ዛሬ ባወጣው መግለጫ በሶማሌና አፋር ክልል አዋሳኝ በሚገኙ አካባቢዎች ላይ በተፈጠረው ግጭት ምክንያት በ10,000 የሚቆጠሩ ዜጎች በአስከፊ ችግር ውስጥ እንደሚገኙ ገልጿል። ክልሉ ከግጭቱ ጋር በተያያዘ ዝርዝር መረጃ እንዳልሰጠም ታውቋል። ከመኖሪያ ቀያቸው የተፈናቀሉ ዜጎች በአሁኑ ወቅት በሲቲ ዞን ኤረር ወረዳ አስፑሊና በዱዌይ በሚባል አካባቢ የተሰበሰቡ ቢሆንም በክረምቱ ከባድ ዝናብ ምክንያት መንገዶች በመቆራረጣቸው ወደ አካባቢው ተሽከርካሪ ሊገባ ባለመቻሉ ምንም አይነት የዕለት ደራሽ እርዳታ ለማቅረብ እንዳልተቻለም ተገልጿል። ከፌዴራል መንግስት ጋር በመቀናጀት አፋጣኝ እርዳታ ለማቅረብ ጥረትና ርብርብ እያደረገ እንደሚገኝም ገልጿል። የኢትዮጵያ ኤሌክትሪክ አገልግሎት 221 አመራርና ሰራተኞች ላይ ማጣራት አካሂዶ 120 ሰራተኞች ላይ እርምጃ መውሰዱን አስታወቀ። አገልግሎቱ ከደንበኞችና ባለድርሻ አካላት በቀረበለት 145 ጥቆማዎች መሰረት በ221 አመራርና ሰራተኞቹ ላይ ምርመራ ማጣራት ሲያካሂድ ቆይቶ ኃላፊነታቸውን በአግባቡ ባልተወጡ 120 ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን ነው ያስታወቀው። ቀሪ 101 የሚሆኑ ሰራተኞች ጉዳያቸው በተቋሙ የዲሲፕ
ዲሲፕሊን ኮሚቴ የታየ መሆኑን የኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ለጋዜጠኞች በሰጡት መግለጫ አስታውቀዋል። በአጠቃላይ በ2014 በጀት ዓመት ከደንበኞች የመጣው ቅሬታን ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ያላከበሩና የስነ ምግባር ጥሰት በፈጸሙ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎች መወሰዳቸውንም ገልጿል። በሌላ በኩል በአዲስ አበባ አንዳንድ አካባቢዎች ያጋጠመው የኃይል መቆራረጥ ሰበታ ላይ ትልቅ ትራንስፎርመር በመቃጠሉ ምክንያት እንደሆነ የገለጹት ዋና ስራ አስፈጻሚው በሚቀጥሉት ጊዜያት ውስጥ ችግሩን በመፍታት እያጋጠመ ያለውን የኃይል መቆራረጥ ችግር ለመፍታት እየተሰራ ነው ብለዋል። ከመብራት ቆጣሪ ጋር በተያያዘ ከተጠቀሙት በላይ የገንዘብ መጠን እየመጣባቸው ያሉ ደንበኞች ተቋሙ አስፈላጊውን ማጣራት እያደረገ እንደሚገኝና ወደፊት መፍትሄ እንደሚያገኝም አመላክቷል። የዩክሬኑ ፕሬዝዳንት ቭላድሚር ዘለንስኪ የሩሲያ ጦር በካርኪቭ ከተማ ያደረሰውን ጥቃት አወገዙ። ካርኪቭ የዩክሬን ቁጥር ሁለት ግዙፍ ከተማ ናት። የሞስኮ ኃይሎች በነዋሪዎች ህንፃ ላይ ጥቃት ፈጽመዋል። ድርጊቱ አሳፋሪ ነው ይላሉ ፕሬዝዳንት ቭላድሚር ዘለንስኪ። የክሬምሊን ጦር በካርኪቭ ከተማ ላይ ጥቃት ፈጽሞ የስድስት ሰዎች ህይወትን ሲቀጥፍ 16 ሰዎችንም አቁስሏል። በኪየቮች ዘንድ ሩሲያ ስትስገበገብ የፈጸመችው ድብደባ ነው የሚል ትርጓሜ ተሰጥቶታል። ይቅር አንለውም፣ ሩሲያን እንበቀላታለን ሲሉም ዝተዋል። የከተማዋ ከንቲባም የዚህ አቋም አድናቂ ነኝ ባይ ናቸው። በጥቃቱ ሳቢያ ጉዳት የደረሰባቸው ዜጎች ቁጥር ይፋ ከተደረገው አሃዝ እንደሚልቅ ከሃርኪቭ በኩል የሚወጡ መረጃዎች ያሳያሉ። ከተማዋ የፑቲን ኃይሎች የጦርነት ዘመቻ በከፈቱ የመጀመሪያው ቀናት ውስጥ የሚሳኤል ውርጅብኝ ኢላማ እንደነበረችም የሚዘነጋ አይደለም። የሞስኮ የጦር አበጋዞች አሁናዊ ትኩረት ወደ ምስራቃዊ ደቡባዊ ዩክሬን ክፍል ቢሆንም ካርኪቭ ከሩሲያ ተዋጊ ጄቶች ድብደባ እፎይ ማለት ተስኗታል። ክሬምሊን በኪየቭ ላይ ጦርነት ያወጁት አንድም የዘለንስኪን ኃይሎች ትጥቅ ለማስፈታት፣ በሌላ መንገድ የሩሲያ ቋንቋ ለሚናገሩ ዜጎች ነጻነትን ለማምጣት ነው በሚል የሙጥኝም ብሏል። ዩክሬን በ1983 ዓ ም የሶቪየት ህብረት መውደቅን ተከትሎ ከሞስኮ አገዛዝ ነጻ ወጥቻለው ትበል እንጂ የቭላድሚር ፑቲን ጦር አሁንም ዋጋ እያስከፈላት ነው ተብሏል። ኪየቭ በሞስኮ የጦር ሰፈሮች ላይ ጥቃት እስከ መሰንዘር የደረሰው አጸፋዊ ምላሽ መስጠቴን እንደምቀጥልበትም እወቁልኝ ብላለች። ፕሬዚዳንት ቭላድሚር ፑቲን በዶኔስክና ሉሃንስክ ያሉ ገንጣይ ኃይሎች በገሃድ ሲደገፉ መሰንበታቸውን እንደ ማሳያም ይወስዳሉ። በአሜሪካ የቻይና አምባሳደር ቤጂንግ ዋሽንግተንን የመተካት ወይም የማጥፋት እቅድ እንደሌላት አስታወቁ። አምባሳደር ኪንግ ጋንግ ይህን አስተያየት የሰጡት በአሜሪካ ከሚገኙ መገናኛ ብዙሃን ጋር ባደረጉት ቆይታ ነው። የአሜሪካ ፖለቲከኞች ቻይናን በተመለከተ ያላቸው አቋም ችግር ያለበትና የተጣመመ ነው ያሉት ዲፕሎማቱ፣ ሀገራቸው ግን ስጋት ልትሆን አትችልም ብለዋል። እኔ እዚህ ሀገር አምባሳደር ነኝ። እዚህ ሀገር ሀገሬን ያለ አግባብ በስህተት ሲያብጠለጥሉ ሰማለው ሲሉም ነው አምባሳደሩ የተናገሩት። ቻይና ስጋትም ሆነ ፈተና እንደማትሆን የተናገሩት አምባሳደሩ የቤጂንግ ዋነኛ ዓላማ ህዝብ የተሻለ ነገርን እንዲያገኝ ማድረግ እንደሆነ ገልጸዋል። ቻይና አሜሪካንን የማጥፋትም ሆነ የመተካት ዓላማ እንደሌላትም ለጋዜጠኞቹ ተናግረዋል። በአሜሪካ ለሚፈጠር እያንዳንዱ ችግር ቻይናን ተጠያቂ ማድረግና በቻይና ማሳበብ ተገቢ እንዳልሆነም ነው አምባሳደር ኪን የተናገሩት። ቻይናን ስጋት አድርገው ያስባሉ ያሏቸው የአሜሪካ ፖለቲከኞች ከዚህ አይነት የተሳሳተ አረዳድ ሊወጡ እንደሚገባ ዲፕሎማቱ ተናግረዋል። ዲፕሎማቱ በአሜሪካና በቻይና መካከል ልዩነት እንዳለ ቢታወቅም ልዩነቶችን መነሻ በማድረግ ግን ያልሆነ ወቀሳና ፍረጃ ውስጥ መገባት የለበትም ብለዋል። በሀገራቱ መካከል ያሉትን ልዩነቶች የግንኙነት መነሻ ማድረግ አስፈላጊ እንዳልሆነም ዲፕሎማቱ አንስተዋል። ዲፕሎማቱ ቆይታ ካደረጉባቸው መገናኛ ብዙሃን መካከል የአሜሪካው ናሽናል ፐብሊክ ሬዲዮ ሩሲያ ዩክሬን ከወረረችበት ጦርነት ቻይና ምን ትማራለች የሚል ጥያቄም ቀርቦላቸው ነበር። ዲፕሎማቱም አሜሪካ ከዩክሬን ግጭት ምን ልትማር እንደምትችል አላውቅም ሲሉ መልሰዋል። ቤጂንግ የሩሲያ ዩክሬን ጦርነት ከመከሰቱ አስቀድሞ ችግሩ በሰላም ይፈታ የሚል አቋም ስታራምድ እንደቆየችም ነው የገለጹት። ቻይና ማንኛውም ግጭት በሰላማዊ መንገድ እንዲፈታ ሁልጊዜም ጽኑ አቋም እንዳላት ያነሱት ዲፕሎማቱ ኔቶም ሆነ አሜሪካ ከዩክሬን ቀውስ መማር እንዳለባቸው አንስተዋል። ቤጂንግ የራሷን የጸጥታና ሰላም ለማረጋገጥ ብላ የሌሎች ደህንነት አደጋ ላይ አትጥልምም ብለዋል። በዶናልድ ትራምፕ ዘመን ቻይናና አሜሪካ በኢኮኖሚ ውጥረት ውስጥ የነበሩ ሲሆን አሁን ደግሞ የሀገራቱ የግጭትና ውጥረት መንስኤ ታይዋን ሆናለች።